እንሰብስባለን። በዛን ቀን እንደዚህ እናወራለን። የፈተናችን ደረጃ ቁርአን ቁርአንን በደንብ ደረጃ እንደርሳለን ኢንሻአላህ። በጣም ወድሃለሁ። ሰላም አለይኩም ባባ፣ በጣም ናፍቀኛል። እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ለአንተ እንዳግዝህ ፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ ፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀምአ እንሰግዳለን። ሰላሙ አለይኩም ባባ፣ እንዴት ነህ? እኔ በጣም ነው የምወድ። አንተ ለእኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት እፈልጋለሁ በሁሉም ነገር እና በጣም ነው የምወድ በጣም ነው የምወድ። ሁሌም ከጎናችን ነህ፣ ሁሌም ደረዳህ ነው። ኢንሻአላህ አንድም ቀን የኡማው ጉዳይ ቀሉልህ አብረን የምንሰባሰብበት ጊዜ ይመጣል። ወደፊትም የአንተ መንገድ የምንከተል እንሆናለን ኢንሻአላህ። አንተም ከሄድክ በኋላ የአንተን መንገድ የምናስቀጥል እንሆናለን ኢንሻአላህ። በጣም ነው የምንወድ፣ ሁሌም ከጎናችን ባባ። እንዴት ነህ? በጣም ነው የምወድ። ለእኛ በጣም ታስብልናለህ። በጣም ነው የምወድ ባባ። በዛም በኩል ግን ለጤና ማሰብ አለብህ። ስንትን ከእኛም በጣም እያሰብክልን ለጤና ቦታ መስጠት አለብህ። ወይም ለአንተ ያንተን ሸክም ኢንሻአላህ እቀበላለሁ። እወድሃለሁ ባባ። ባባ እንዴት ነህ? ይህ በጣም ነው የምወድህ። ለእኛ በጣም ታስብልናለህ። በጣም ነው የምወድህ ባባ። በዛም በኩል ግን ለጤና ማሰብ አለብህ። ቃ ስንትን ከእኛም በጣም እያሰብክልን ለጤና ቦታ መስጠት አለብህ። ወይም ለአንተ ያንተን ሸክም ኢንሻአላህ እቀበላለሁ። በጣም እወድሃለሁ። በጣም አከብርሃለሁ። ወንድሜ ነህ፣ አባቴ ነህ፣ ጓደኛ ነህ፣ ሁሉ ነገር ነገር አላህ እድሜውን ያስበው። ብቻ ግን ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም ወድሃለሁ። እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ለአንተ እንዳግዝህ ፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ ፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀምአ እንሰግዳለን። አንተ ለእኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት ፈልጋለሁ በሁሉም ነገር እና በጣም ነው የምወድ ያው እነሱ እንደሚያስቡኝ ባልሆንም እንግዲህ አቅሜን በተወሰነ ደረጃ ጥረት አድርጋለሁ። እንግዲህ አላህ ስብሃነ ወተዓላ እኽላሱ እንዲሰጠን ነው ዱዓ የማደርገው። ከባድ ነው። ያው እንግዲህ አንዳንድ ኃላፊነት ውስጥ ስትኖር መልቀቅ የማትችላቸው ብዙ ነገሮች አሉ። እኔ ተፈጥሮ ይመስለኛል የያዝኩትን ነገር የሆነ ቦታ ካልደረሰ ውስጥ የሰላም አያገኝም እና በዛ ምክንያት እንግዲህ ብዙ ጊዜ ያው ቤተሰቦችን በተለይ በድያቸዋለሁ። ልጆች ሀቃቸውን ሰጥቻቸው አላውቅም። ባለቤቶችንም በተመሳሳይ ለእነሱ የሰጠሁት ጊዜ አለን ብለው ነገር የለኝም። ብዙ ሀያቴ ውጭ ላይ ነው ያለው እና እሱ ነገሮች ትንሽ ከባድ ናቸው። ያው እንግዲህ ብስምላ የያዝነው ነገር ዲን ነው። የወጣንበት መስመር የዳዋ መስመር ነው። እኔ ብዙ ጊዜ ለእኔ ከባድ የሚሆኑብኝ ጉዳዮች እነሱ ናቸው። ነቢ ስ ሰለምን ሀያት ስትመለከት በእያንዳንዱ የህይወት ጉዳይ ውስጥ በተራው ህይወት ውስጥም በሰዎች ቦታ ውስጥ ይኖራሉ። እንደ ማህበረሰባችን ብዙ ነገሮችን መሸከም ከባድ ስለሆነ ያው አንድ ሰዎች የተወሰኑ ሰዎች ወደፊት ከወጡ ሁሉን ነገር ወደዛ ይመጣል። ልምድና ባህል ያለ
እና ፈታኙ ነገር ሰዎች አይ